አሰላሙ አሌይኩም ወረመቱላ ወበረካቱሁ ሰላም ጤና ይስጥልኝ ድናይት የተከበራቸው የቻናሌ አድማጭ ተመልካቾች በሙሉ በዛሬ ሁለት ይዥላችው የቀረብኩት እንግዲህ በባለፈው ቃል በገባሁት መሰረት የ ቆርቆሮን የግንበኛ የዋጋ ዝርዝር ከመጀመሪያ እስከ መጨረሻ ድረስ ዝርዝር አድርጌ አቅርቤላችኋለው እሱም የሚሆነው ከታች ከመሰረት ጀምሮ ቡልኬት ድርደራ እንደዚሁም ደግሞ የፊኒሽንግ ስራዎችን ሙሉ በሙሉ እያንዳንዳቸው ስንት ስንት እንደሚያስፈልጋቸው አቅርቤላችኋለው አጠቃላይ ድምሩንም መጨረሻ ላይ አስቀምጭላችኋለሁ ሙሉ ዝርዝሩን ሳትሰለች እስከመጨረሻው እስከ መጨረሻው ላይክ ላይክ እያደረጋችሁ እንድትከታተሉ እጋብዛ የግንበኛ ባለሙያውን ለምትፈልጉ የቪዲዮ ስክሪን ላይ ስልኩን አስቀምጥላቸዋለሁ ከዛ ላይ እያወርዳችሁ ማናገር ትችላላችሁ እሺ አሁን በመጀመሪያ እንድትነግረን የምፈልገው ነገር ቢኖር እዚህ ጋር ይሄ አለው ወይንም ደግሞ ውሃልክ ወይም መሰረት ነው የሚባለው እሱ ሲሰራ በምን አይነት መልኩ ነው የሚሰራው የሂሳቡን ሜትር ኩ ሁ ሶስት ቦ አምሳ ነው ሜትር ኮፕ ማለት ነው ሜትር ኩብ ብዙዎቹ አይረዱ ተመስኪ እንደው ሜትር ኩብ ማለት ነው በአራት ማዕተን እኩል ማለት ነው አራት ማዕዘን ስንት ሜትር ሜትር አንድ ካሬ እንደማለት ነው ሜትር ኩብ ማለት አንድ ካሬ እና አንድ ካሬ በሁለት ማዘን ብቻ ነው ሜትር ኩብ ግን በአራት ማዘን ብቻ ነው ኦኬ በአራት ማዘን ያው ብዙም የሚገባ አይመስለኝም እስኪ እንደው አጠቃላይ ሰማን ሁለት ቆርቆሮ ቤትን ከታች በረንዳ ወይንም ደግሞ ውሃ ልክን ሙሉ በሙሉ አድርገ መሰረቱን ለመስራት ስንት ብር ያስፈልጋል መሰረቱ ብቻ መል ለማውጣት ሁ ብር ይፈል እስከ 1 8 ቆርቆሩን መሰረቱን ሙሉ በሙሉ ለማውጣት ማለት ነው 1500 ያስፈልጋል አርማታ ከውስጥ ማለት ነውቢሙን ምናምን ለማድረግ ማለት ነው ከታቻ አለው ሙሉ ውስጡን እንደ ሊሾ አይነት ነገር ሆኖ አርማቱን ለመሞላላት መለሰን ሌላ ነገር ነው ግን ውስጡን መሞላላት ሌላ ነገር ነውአርማታውን ሞልተ ከታቼ ያለውን ነገር ሙሉ ከሞላላ በኋላ ማለት ነው በጣም ጥሩ እሱን አርማታ ለማድረግ ስንት ነው አጠቃላይ ሙሉ በሙሉ ለመጨረስ ና እና 9 ነው የሚያስፈልገው ማለት ነው አጠቃላይ ማለት ነው 24 ብር ማለት ነው በጣም ጥሩ እሺ አሁን ደግሞ ቀጥታ ወደ ቡልኬት ድርደራው ነው የምንገባው ቡልኬት ድርደራውሳ በምን አይነት ሂሳብ ነው የሚሰራው በካሬ ነው ካሬ ብር ብር ቡልኬት ደርድረህ ለስነህ ምናምን ነው ወይስ እንዴት ነው ቡልኬት ብቻ ደርድረ ማለት ቡልኬቱን ደርድረህ ወደ ላይ ሀምሳ ብር ከዛ ካሬ ይሰራል ከላይ ቢም ነው ቢም ማለት ይሄ የሚታየው ቅርጽ ምናምን የተደረገለት ቢም ማለት እነዚህ ናቸው እሺ እነዚህን እሳ ለመስራት እንዴ ነው ያከፋፈል ሂደቱ ቢም በሜትር ነው ሜትር ነው ሜትር በሰጠን ነው ምሰራው ኮለንይሄ ኮለን አለ ይሄ ኮለኑ ይሄ ይሄ ቋሚው ማለት ነው ቶቢም ከዛ ንጨርሳለ ያው ሜትር እንኛ ነው የምቀበው ሜትር እንኛ አሁን ፓራፊት እሰውሎ መቶ ብር ድረስ ነው ቶቢሙ ደግሞ እሰው ብር ነው በሜትር ነው እሱ ቤቱ በሰጠን እንሰራዋለን። ስለዚህ አሁን እንደው እውነቱን ለምናገር እኔ ራሱ ግልጽ አኖልልኝም እንኳን አድማጭ ተመልካቾች ይቅርና እኔ ራሱ ግልጽ ስላኖልልኝ የዝህ አሰራሩ ማለት ነው ዝም ብለህ እንደ ግምት እናወጣለታለን ሂሳብ ማለት 8 ቆርቆሮ ቤት ነው እኛ የተገኘንበት ስለዚህ አሁን ይሄ ቤት ይህንን ከላይ ያለውን ለመስራት ስንት ብር ያስፈልጋል በግምት 15 ሺህ ብር ይፈጃል እያስባለሁ ኦኬ ያንን ለመስራትና እዚያ ጠርዝ ጠርዙን ለመስራትና እዚ ጋ ኮለን ቋሚ ኮለን በነገራችን ላይ ቋሚ ነው እነዚህ ነገሮች ይው እዚህ ቆማለ እዚ ጋር ይቆማለ ቋሚ ቋሚዎቹ ናቸው ኮለን የሚባሉት እስከ ይሄንን ሰርቶ እንደገና ካላ ያለው ሙሉ በሙሉ ይሄንን ቅርጻ ቅርጽ ነው እንግዲህ ይሄን እስከ 15 ሺህ ሺህ ብር አነስተኛ ማለት ነው አነስተኛ ሂሳብ ማለት ነው በጣም ጥሩ እሺ አሁን ቀጥሎ ደግሞ ምንድነው የሚሰራው

እሺ ወደ 45 ሺህ ብር ይመጣል እንግዲህ ያለው ነገር ማለት ነው እልሱን ውስጥ ታንገባ እልሱን ውስጥ ሳይገባ እሺ አሁን ደግሞ ወደ ቀጣዩ ምንድን ስራ ቆርቆሮ ተተለበሰ በላይ የቆርቆሮ ጣራ ያው የታወቀ ነው ያው ቆርቆሮ ጣራው ጋር የታወቀረ ነው ያ ሂሳብ ብር ይመጣል ይያስባለኝ አባዛው በቃ ብር አባዛው በቃ ስምንት ሺህ ብር ይዘነዋል ቪዲዮውንም ላለማንዛዛት ጊዜም እንዳንገልባቸው ለተመልካቾች ስምንት ሺህ ይዘነዋል ሀምሳ ሺህ ደርሰናል ሌላም ነገር ካለ ደግሞ ጨምርልን እዛው ላይ ደግሞ አሁን ወደ ቆርቆሮ ወደ ልስን የምንገባው ልስን ልስን እና ነው ሂሳባቸው ያው ሂሳብ አሁን

አጠቃላይ 93 ደርሰናልሁወይምሁን ስራ ሚክ ቢያ የሚጣው በጣም ከባድ ነው ሰፊ ስራ ሾኖርማልሾኖርማልሾሁበአሁኑሰዓት8ቆርቆሮን ሙሉ ቤቱን ሊሾ ለማድረግ አምስት ብር ነው ሲደመር አምስት ነው የምንለው 98 ደርሰናልዋና ቤት አሁን ዘጠና ስምንት ሺ ብር በቃ በጥቅሉ መቶ ብር ያስፈልጋል ማለት ነው ለመስራት ብቻ ማለት ነው በጣም ጥሩ እንግዲህ ወንድማችን እናመሰግናለን ይህንን ባለሙያ የምትፈልጉ ስልክ ቁጥሩን አስቀምጥላችኋለሁ በስልክ ቁጥሩን እያነሳችሁ ማናገር ትችላላችሁ እንዴ ነው አሁን ቢፈልጉ ሌላ ገር ላይ እንድትሰራላቸው የሚፈልጉ ሰዎች ቢመጡ ሌላ ገር ሂደህ የመስራት አቅሟለ እሱ ያው ተስራ አሁን ምሳሌ ያው ትራንስፖርት ብዙ ነገሮች አሉ ያው ሂሳቡ ትንሽ ሊጨምር ይችላል ከተስማማች ችግር የለም ኦኬ ስለዚህ ትሄዳለ በጣም ጥሩ እንግዲህ አድማጮች ሰምታችኋል ስልኩ ይቀመጥላችኋል እያወረዳችሁ የፈለጋችሁትን ትዛዝ ማዘዝ ትችላላችሁ ሂሳብ ከተስማማችሁ ደግሞ የፈለጋችሁት ሀገር ላይ ሄዶ ይሰራላችኋል ለዛሬ የነበረን ቆይታ እዚህ ላይ ያበቃል ሰላም አሌኩም ወረመቱላ ወበረካቱ